በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእኔም ከእናንተም ጋር ይሁን። ውድ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለብርሃነ ጥምቀቱ በሰላም በጤና በፍቅር ጠብቆ አደረሳችሁ አደረሰን፣ አሜን። በዓሉን የሰላም የፍቅር የአንድነት የመተሳሰብ ያድርግልን። መጥምቁ ዮሐንስን ማን አጠመቀ? ታላቁ ነቢይ፣ ካህን፣ ሐዋርያና ሰማዕት ቅዱስ ዮሐንስ መጥምቅ የጌታ ጥምቀት በዓል በደረሰ ቁጥር የሚታሰብ የጥምቀቱ ዋነኛ ተሳታፊ ነው። የጌታን መጠመቅ ስናስብ ሁሌም በተፈጸሙ ታላላቅ ድንቅ ነገሮች ተማርከን የምንዘነጋው ርዕሰ ጉዳይ ቢኖር የአጥማቂውን መጠመቅ ጉዳይ ነው። የሊቀ ካህናቱ ዘካርያስ ልጅ እንደመሆኑ በሊቀ ካህናትነት የማገልገል ሙሉ መብት ቢኖረውም ወደ ሰለሞን መቅደስ በመሄድ ፈንታ ወደ በረሃ የመነነው ይህ ባህታዊ አገልግሎቱን የጀመረው ንስሐ ግቡ ብሎ እንደ ምድረ በዳ ያደረገ ልባቸውን አይሁድ መካከል ነበር። በዚህ ጊዜ ጌታችን ሊጠመቅ ወደ እርሱ መጣ። ዮሐንስ ክርስቶስን ያገኘው ለመጀመሪያ ጊዜ አልነበረም። ከሰላሳ ዓመታት በፊት ሁለቱም በእናቶቻቸው ሆድ ውስጥ ሆነው ተገናኝተዋል። በእናት ሆድ ሳለ አውቄሃለሁ ብሎ የተናገረውን ፈጣሪውን እኔም በእናት ሆድ ሳለ አውቄሃለሁ ብሎ ማነጋገር የሚችል ከመጥምቁ ዮሐንስ በቀር ማን አለ? ከማህፀን ጀምሮ በአንተ ታመነው ከእናቴ ሆድ ጀምረ አንተ አምላኬ ነህ ብሎ የዳዊትን መዝሙር ለመዘመር የሚችል እንደ መጥምቁ ዮሐንስ ያለ ማን አለ? ቅዱስ ያሬድ እምቀርሰ እሙ አመረ ሰገደ ወአንፈራሰ በእናቱ ማህፀን አወቀ ሰገደ ዘለለ ብሎ በድጓው የዘመረለት ዮሐንስ ለጌታው ለመስገድ ከእናቱ ማህፀን እስኪወጣም አልታገሰም። ጉልበቱ ሳይጸና መስገድ የጀመረ በአይኑ ማየት ሳይፈልግ አምልኮ የጀመረ ከዮሐንስ በቀርስ ማን አለ? አሁን በእናቱ ማህፀን ያገኘውን ጌታ ሁላችንን ወደምትወልደው ወደ ማህፀን ዮርዳኖስ ሲመጣ አየው። ዮሐንስና ጌታ ከሰላሳ ዓመታት በፊት ተገናኝተዋል፣ ግን አልተያዩም ነበር። መልእክት ተለዋውጠዋል፣ ነገር ግን አልተነጋገሩም። ለዚህ ነው ዮሐንስ ስለ ጌታ አላወቀውም ነበር ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 31 ላይ። አሁን ግን ጌታውን አየው፣ ወደ እርሱ ሊጠመቅ መጣቱን ተመለከተ። ወደ ዮሐንስ ሊጠመቅ የሚመጡ ሁሉ ኃጢአት ያለባቸው ስርየትንና በውሃው መንጻትን የሚፈልጉ ናቸው። አሁን ግን ሊጠመቅ የመጣው ጌታ ንጹሕ ባህሪ ነው። ቅዱስ ዮሐንስ አፈወርቅ እንዳለው ክርስቶስ ከራሷ ከጥምቀት የበለጠ ንጹሕ ነው። የእርሱ መምጣት ዮሐንስን የሚያስደንቅ ነበር። ዮሐንስ እንዲህ ሲል አሰበ ይላል ሊቁ። ጌታ ሆይ፣ ነቢዩ ኢሳይያስ ለአንተ ክፋትን አላደረገም በአፉም ተንኮል አልተገነኘበትም ብሎ ሳለ ኃጢአተኞች ተጠምቀው ወደሚነጹበት ወደ እኔ ጥምቀት ስለምን መጣ? ሁሉን የምታነጻ ሆይ መንጻትን ትሻለህን? በልማድ በእኔ ዘንድ የሚጠመቁ ሁሉ ኃጢአታቸውን እናዝዛሉ። አንዳች በደል የሌለብህ ሆይ አንተ ምን ብለህ ትናዝዛለህ? ዮሐንስ የጌታ ሊጠመቅ መምጣት አይተው እንደ ኃጢአተኛ እንዳይቆጥሩበት ፈርቶ ለሕዝቡ እንዲህ ሲል ጮኸ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ወደ እኔ ሊጠመቅ ወደ እኔ ጥምቀትን ሲመጣ እርሱ በደል ያለበት እንዳይመስላችሁ፣ እርሱ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሎ በሕዝቡ ፊት መሰከረ። ይህ አዋጅ በዙሪያው ካሉት በላይ ለሁላችን የሚሰዋውን በግ ተስፋ ላደረግነ ለሁላችን ታላቅ ብስራት ነበር። አባቱን የመስዋዕቱን በግ ወዴት አለ እያለ በጥያቄ ሲያስጨንቅ እንደነበረው እንደ ይስሐቅ በጉን ልናይ ልናፈቅነ ለሁላችን ደስ የተሰኘንበት መልስ ይህ የመጥምቁ ዮሐንስ የእግዚአብሔር በግ እነሆ የሚል አዋጅ ነበር። ጌታችን ሊጠመቅ ወደ ዮሐንስ ሲመጣ ዮሐንስ ተጨነቀ። እናቱ ለድንግል ማርያም አንቺ እንዴት ወደ እኔ ትመጫለሽ እንዳለች
መልሶ እርሱም ለጌታ እንዴት ልትጠመቅ ወደ እኔ መጣ አለው። ቅዱስ ያሬድ ወገሰሰ እንዘ ዳገስ ርእሶ የማትዳሰስ ራሱን ዳሰሰ። እንዲህ ጫማውን ተጎንብሼ ልፈታና ልሸከም አይገባኝም ብሎ ሲሰብክለት የቆየው ጌታ እጅህን ከራሴ በላይ ከፍ አድርገ አጥምቀኝ ሲለው ትሁቱ ዮሐንስ እጅግ ደነገጠ። ቅዱስ ኤፍሬም እንዲህ ይላል፣ ዮሐንስን በመደነቅ ተሞልቶ አየሁት። በዙሪያው ያሉትም እንዲህ የከበረው ሙሽራ በመካኒቱ ልጅ በዮሐንስ እጅ ሊጠመቅ አጎነበሰ። የሁሉ አጥማቂ ሊጠመቅ መጣ። ዮሐንስ ለጌታ አጥምቀኝ የሚል ጥያቄ እንዲህ ሲል በጭንቀት መለሰ፣ እኔ በአንተ ልጠመቅ ያስፈልገኛል፣ አንተ ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ቅዱስ ያሬድ ጌታ በባሪያው መሪነት ወደ ባህር መውረዱ ያደንቃል። ሰማያዊ በመሬታዊ እጅ ታጠመቀ። መሬት አበራጥቆ ለሰማያዊ እያለም ሰውን ከአፈር ያበጀው ፈጣሪ በፈጣሪው አፍ አፈር እጅግ እጅ ሊጠመቅ መጎን ማጎንበሱ ይደነቃል። ቅዱስ ዮሐንስ አፈወርቅም ደግሞ ስለ አምላክ መገለጥ በሰበከው ስብከቱ ላይ ጌታ በባሪያው እጅ ሊጠመቅ በወደደ ጊዜ የተፈጠረው ክስተት እንዲህ ሲል ይተረከዋል። ጌታ በባሪያው ፊት ቆሟል። በወታደሩ ፊትም የሚያጎነብስን ንጉሥ አይቶ የሚያውቅ ማን ነው? እረኛስ በጉን መንገድ ምራን እያለ ሲጠይቅ የተመለከተ ሰው ማን ነው? ዮሐንስ እንዲህ አለ፣ የማደርገው ግራ ገብቶኛል። በቀን ብርሃን ላይ የብርሃን ጭራሮችን ማብራት እንዴት ይቻላል? የጠራ ወርቅ እንዴት በጭቃ አጥቦ ማጥራት ይቻላል? ባህር በምንጭ ላይ ይችላልን? ወንዝስ በውሃ ጠብታ ይሞላልን? ንጽህና ራሱ ባዳፋው እጅ እንዴት ይጠባል? እንዴት ይታጠባል? ዳኛው በተፈረደበት ሰው እጅ ነፃነትን ይቀበል ዘንድ የተለመደ አይደለም። እኔ በአንተ ልጠመቅ ይገባኛል። የሞተው ሕያው ሊያስነሳ ይችላልን? የታመመውስ ሐኪሙን ሊፈውስ ይችላልን? የባህርዬን መጎስቆል አውቀዋለሁ። ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም። እንዲህም በማቴዎስ ወንጌል በምዕራፍ 10 ላይ ኪሩቤል ወደ እኔ የሚቀርቡት በፍርሃት አይደለም፣ ሱራፌልም ለእኔ ቅዱስ ቅዱስ ብለው አይዘምሩም። ሰማያዊ ዙፋኔ አይደለም፣ ኮከብ ልደቴን ለጥበብ ሰዎች አላሳይም። ከደመና ስለ እኔ የሚጮህ ድምፅ የለም። ወዳጅ ሙሴ እንኳን ጀርባህን ያይ ተብሎ ነበረ። እጅግ ንጹሕ የሆነውን የራስህን አክሊል እነካ ዘንድ እንዴት ይቻለኛል? ከእኔ ኃይል በላይ የሆነ ነገር ስለምን ትጠይቀኛለህ? ፈጣሪን ለማጥመቅ የምችልበት እጅ የለኝም። ይልቅስ እኔ በአንተ ልጠመቅ ያስፈልገኛል። ያም ሆነ ይህ ጌታ ፈቅዷልና ጽድቅን እንፈጽም ዘንድ ይገባናል ብሎ የጽድቅ ሁሉ ሕግን ኦሪትን ፍጻሜ የሆነችውን የዮሐንስን ጥምቀት ሊጠመቅ ፈቀደ። ወደ ተነሳንበት ነገር ስንመለስ ዮሐንስ ጌታ አጥምቀኝ ሲለው እኔ በአንተ ልጠመቅ ያስፈልገኛል ብሎ ጥምቀትን እንደሚያስፈልገው ተናግሮ ነበረ። ይህ ቃል ምንኛ ድንቅ ነው! መጠመቅ የሚፈልግ አጥማቂ እንዴት ያለ ነው! ሌሎች በእርሱ ለመጠመቅና ለመንጻት ተሳልፈው ሳለ እርሱ መጠመቅ ያስፈልገኛል እያለ ሌላ ጥምቀት የሚመኝ አጥማቂ እንደምን ያለ ነው! ወደ እርሱ ሊጠመቅ የመጣን ተጠማቂ አጥምቀኝ እያለ የሚማጸን አጥማቂስ ማን ነው? አይቶስ ያውቃል? አዎ፣ ዮሐንስ ግን አድርጎታል። ዮሐንስ የተመኛ ጥምቀት ልጅነትን የምታስገኘዋን የበክርስቶስ አምነን በአብ በወልድ በመንፈስ ቅዱስ ስም የምንጠመቅባትን የክርስትና ጥምቀት ነበር። የእርሱ ጥምቀት የማያጸዳው የሰው ልጅ መርገም አለና እርሱም ሊታጠብ ሽቶ መጠመቅ ፈለገ። አፈወርቅ ልጠመቅ ያስፈልገኛል የሚለው ንግግር ሲያብራራ እንዲህ ማለቱ ነው።
እንዲህ ማለት ነው ብሏል። ጌታ ሆይ ለዓለም ሁሉ የምትሰጠውን ጥምቀትህን ስጠኝ፣ በሰው ሁሉ ላይ ያለውን የመርገም ሸክም ተሸክሜያለሁና በእባቡ መርዝ ተመርሻለሁና እኔ በአንተ ልጠመቅ ያስፈልገኛል። መጥምቁ ዮሐንስ የተመኛትን ጥምቀት ተጠምቆ ይሆን? ከተጠመቀስ መቼ በማን ተጠመቀ በሚለው ላይ አንድ ደቃን መልስ መስጠት ቢከብድም በዚህም አለ፣ በዚህ ዮሐንስ ጥምቀትን ተመኝቷታል። ተመኝቷት እንዳልቀረ በእርግጠኝነት መናገር ይቻላል። ብዙ ሊቃውንትና ቅዱሳን ዮሐንስ የዮሐንስን ጥምቀት የትኛው ነው በሚለው ላይ የተለያዩ ሀሳቦች አስቀምጠዋል። የመጀመሪያው የቅዱስ ያሬድ ዝማሬ ነው። ቅዱስ ያሬድ ስለ ዮሐንስ ጥምቀት ሲናገር አጥመቀ ወተጠመቀ ለሊቀ ይላል። አጠመቀህ አንተም ተጠምቀ ማለት ነው። በሌላ ስፍራ ደግሞ አጥምቆ ዮሐንስ ለኢየሱስ በፈለገ ዮርዳኖስ እምድኅረ አጠመቀ ለሊሁ ተጠምቀ፣ ዮሐንስ ኢየሱስን በዮርዳኖስ ወንዝ አጠመቀው፣ ካጠመቀው በኋላም እርሱም ተጠመቀ ብሏል። በአጭሩ ቅዱስ ያሬድ የመጥምቁ ዮሐንስ የጥምቀት ቀን ጌታን ያጠመቀበት ቀን ነው ባይ ነው። በእውነትም ልብ ብለን ስናየው ለዮሐንስ ጥምቀት ከዚያች ቀን የተሻለ ቀን የሚመጣ አይመስልም። ያለበት ውሃ በጌታ በራሱ የተቀደሰ ዮርዳኖስ ወንዝ ነው። ቅዱስ ያሬድ ተቀደሰ ማዬ በጥምቀቱ፣ ውሃ በጥምቀቱ ተቀደሰች ብሎ የዘመረው ስለ ዮርዳኖስ ነበር። በጌታና በዮሐንስ መካከል የነበረውን የአጥምቀን ውይይት በዘመረበት ስፍራም ዮሐንስም ኢየሱስን እንደምን አንተ ማጥመቅ ትችላለህን? ጌታ ሆይ ውሃ ይሸከመሃልን? አለው። ኢየሱስም ለዮሐንስ እኔ ካልተጠመቀው ውሃ አትቀደስም አለው። ወይ ቤሎ ዮሐንስ ለኢየሱስ እፎኑ አግል አጥምቆት ከአይኑ ማይ እግዚኦ ይጸውር ከ ይቤሎ ኢየሱስ ለዮሐንስ ኢትትቀደስ ማይለ እመ ኢትትጠመቁ አነ ብሎ አለ። በጌታ መጠመቅ ከተቀደሰችው ከዚች ቅድስት ውሃ በቀር ለዮሐንስ ጥምቀት ምን የተሻለ ውሃ ሊመጣ ነው? ኢትዮጵያው ጃንደረባ እንኳ የመንገድ ዳር ውሃ አይቶ እነሆ ውሃ እንዳልጠመቅ የሚከለክለኝ ማን ነው ካለ መጥምቁ ዮሐንስ መካከል ሆይ ሆኖ እንዳይጠመቅ የሚከለክለው ምንድን ነው? ከውሃውም አልፎ ሊቀ ካህናት ክርስቶስ አብሮት በባህር መካከል ቆሞ አብ በደመና ድምፁን አሰምቶት መንፈስ ቅዱስ በርግብ አምሳል ወርዶ ታይቶት ከዚህ የተሻለ ቀን ለዮሐንስ ጥምቀት ከየት ሊመጣ ነው? ስለዚህ አጠምቀህ አንተም ተጠመቀህ የሚለው የቅዱስ ያሬድ ዝማሬ ስለ ዮሐንስ ጥምቀት እጅግ ትርጉም ያለው ምላሽ ነው። የዮሐንስን በዮርዳኖስ መጠመቅ የበረከት እጅ የልጅነት ጥምቀት አይደለም። የልጅነት ጥምቀት ገና አልተሰጠችም የሚሉ ሊቃውንትም አሉ። በእናቱ ማኅፀን ሳለ ተጠምቋል፣ ገብርኤልም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ብሏል ብሎ ዮሐንስን በማኅፀን ተጠመቀ የሚሉ አሉ። ይህ ከሆነ በኋላ ግን ዮሐንስን ልጠመቅ ያስፈልገኛል ብሎ አለመጠመቁን ስለተናገረ በማኅፀን የልጅነትን ጥምቀት አለማገኘቱም ግልጽ ነው። ሌላው በሊቃውንት ዮሐንስ ተጠመቀ የሚባልበት ክስተት በሰማዕትነት መሞቱ ነው። እርሱ በክርስቶስ አምኖ እና ስለ ክርስቶስ ዙሮ አስተምሮ ተጋድሎ በግብ ሰማዕት የሆነ ነው። በክርስቶስ አምነው ሳይጠመቁ የሚሞቱ ደግሞ በውሃ ሳይሆን በደም ጥምቀት ተጠምቀዋል። ይህንንም የዮሐንስ ጥምቀት ነው የሚሉት አሉ። በእነዚህ ሁሉ ጥምቀትን አላገኛትም የሚል ቢኖር ግን 33 ዓመታትን በምድር የነበረው ክርስቶስ ወደ ሲኦል ወርዶ ለ33 ሰዓታት ለነፍሳትም ነፃነትን በሰበከበት ዕለት
ومدعوكو وإدعي زيمان وقناتو متمكاتا يقعن الجين ستعاتشو تمكاتنم هناتشو هناتشاتشي كمال اللي تمكاتن مدمكو للتعرفو واتشلم انكدي كان نسيب عندو يدمك يمدمكو يوهانس وان تلتمك اسفلق العالمين من يوتو تساكتوال يهدو تاتماكي كبو اندت كف يالنو كدو سيارت رأيو ويو ليوهانس ملاكتي ساكدو لاتو اندالة كدو سان ملاكت سايكارو لكبو يمساكدو لات يمشرعو كرسوس ميزي نساي كرسوس سرقاو لنبوس كرسوس هواج نغارو لكال كرسوس دنسو كتاب مرقا مسبقو بفيت كرموت يسبقا من كرد عراجو بسو اللالو نفساتم كرمو ቀድሞ ከጌታ መምጣት በፊት ያወጀ የሰማይ መንገድ ጠራጊው ክርስቶስ ሞቱን ሲሰማ በምድር በዳ ብቻውን ያዘነለት ወዳጁ ድርሳን አማኑኤል እንደሚል ከሞት በኋላ በኖረባት ምድረ በዳ ተስካሩን አሳና እንጀራ በርክቶ ያወጣለት የቅርብ ዘመዱ ገብርኤል አስቀድሞ ሳይወለድ የዘመረለት ታላቅ ነቢይ አባቱን የተዘጋ ልሳን ከተዘጋ ማፀን ተወልዶ የከፈተ ድምፅ የጌታን መወለድ ስናስብ ወላዲተ አምላክ የተባለች የድንግል መወለድ እንደምናደንቅ የጌታን መጠበቅ ስናስብ የእሱን ማጥመቅ የምናደንቅለት መጥምቀ መለኮት እጅግ ታላቅ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለወላዲቱ ስጋ ለዓለመ ዓለም አሜን።